ክብራትና ክብራን ተመልካቾቻችን እንደምን አላችሁ? ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስም በዙ ነኝ። ተመልካቾቻችን በስክሪኑ ላይ የምታዩት ሩት ነጋ ትባላለች። የተወለደችው ከአይሪሽ እናቷ ከሚስ ኖራና ከአባቷ ከዶክተር ነጋ በአውሮፓን ዘመን አቆጣጠር በጃንዋሪ 7 1982 በአዲስ አበባ ከተማ ነው። የሩት ነጋ እናት ሚስ ኖራና አባቷ ዶክተር ነጋ የተገናኙት የአይሪሽ ዜጋ የሆኑት እናቷ ሚስ ኖራ አዲስ አበባ የነርስ ባለሙያ ሆነው በሚሰሩበት ጊዜ ነው። ሩት ነጋ አዲስ አበባ ኢትዮጵያ 4 አመት እስከሚሆን አድረስ ከቆየሽ በኋላ ወደ አየርላንድ ሊመሪክ ከተማ በመሄድ ከቤተሰቦቿ ጋር ኑሯን መስርታለች። ከዛም ወደ ለንደን በመሄድ ኑሯን በለንደን አድርጋለች። ሩት ነጋም የ7 አመት ህፃን በሆነችበት ጊዜ አባቷም ዶክተር ነጋ በመኪና አደጋ ከዚህ ዓለም በሞት ተለይተዋል። ሩት ነጋም መታወቂያ የጀመረችው በ2004 በተሰራው ካፒታል ሌተርስ በተባለው የአይሪስ ፊልም ላይ ከተሳተፈች በኋላ ነው። በ2005ም ብሬክፋስት ኦን ፕሉቶና እንዲሁም አይሶሌሽን በተባሉት ፊልሞች ላይ ችሎታዋን ካሳየች በኋላ በብሬክፋስት ኦን ፕሉቶ በሚለው ፊልም ቤስት አክትረስ ኢን ሰፖርቲንግ ሮል እንዲሁም ደግሞ አይሶሌሽን በሚለው ፊልም ደግሞ ቤስት አክትረስ ኢን ሊዲንግ ሮል ተብላ በመታጨት ለአይሪሽ ፊልም ኤን ቴሌቪዥን አዋርድ እጩ ሆና ቀርባ ነበር። በ2013 ወርልድ ዋዝ ዚ እና በ2016 ዘ ቢግኒንግ እና ላቪንግ በተባሉ ፊልሞች ላይ ተዋናይ በመሆንም የፊልም ችሎቷን በይበልጥ አስመስክራለች። በ2012 በተለቀቀውም ሳማሪታን በሚለው ፊልምም ላይ ከአክተር ሳሙኤል ጃክሰን ጋር በመሆን ሰርታለች። በ2016 በተለቀቀው ፕሪቸር በሚለው ፊልም ላይም ተሳትፋለች። እንዲሁም ኤጀንትስ ኦፍ ሺልድ በሚለው ተከታታይ የቴሌቪዥን ድራማ ላይም ተሳትፋለች። ሩት ነጋም ከነዚህ ፊልሞች በተጨማሪ በተለያዩ ፊልሞች ላይ በመሳተፍ ችሎታን አስመስክራለች። በፊልም ስራዋም በዛ ያሉ የተለያዩ ሽልማቶችንም ተቀብላለች። ባለፈው ዓመት ሩት ነጋ በመሪቷናይነት የተጫወተችበት በእውነተኛ ታሪክ ላይ የተመረኮዘው ላቪንግ የሚለው ፊልም ከፍተኛ አድናቆትን ማትረፉ ይታወሳል። በዚህም የፊልም ስራዋም ኢትዮጵያዊ ትውልድ ያላት የአይሪሿ ዜጋ ሩት ነጋ ቤስት አክትረስ ኢን ሊዲንግ ሮል በሚለው ክፍል ለኦስካር ሽልማት ለእጩነት በቅታለች። ለዚህም የኦስካር ሽልማት ከሩት ነጋ ጋርም የሚወዳደሩት አክትረስ አይዛቤል ሁፐርት የተሳተፈችበት ፊልም ኤሌም፣ አክትረስ ናታሊ ፖርትማን የተሳተፈችበትን ፊልም ጃኪ፣ አክትረስ ኢማ ስቶን የተሳተፈችበትን ፊልም ላላላንድ እንዲሁም አክትረስ ሜሪል ስትሪፕ የተሳተፈችበት ፊልም ፍሎረንስ ፎስተር ጀንክስ ናቸው። በ2017 የኦስካር ሽልማት ላይ በትውልድ ኢትዮጵያ የሆነችው የአይሪሿ ዜጋ ሩት ነጋ ቤስት አክትረስ የሚለውን ሁሉም አክትረሶች የሚመኙትን ማዕረግ ከተጎናጸፈች ታላቅ ታሪክ ተሰራ ማለት ነው። እንዲሁም ባለፈው ሐሙስ ፌብሩዋሪ 23 በካሊፎርኒያ በተደረገው የኦስካር ዋይልድ አዋርድ ላይ ሩት ነጋም ሽልማት ተቀብላለች። ሩት ነጋም የኦስካር ዋይልድ አዋርድ ሽልማትንም ከተቀበለች በኋላ አጭር ንግግር አድርጋ ነበር። I'll keep it short because it's cold. Thank you so much, JJ, for having me. Thank you to the USR and Alliance and also Trina Vargo for supporting our film. It's a very beautiful film about two very beautiful people, and I'm just very touched at how many people it's inspired. And I hope you all go and search out this couple and find out more about their contribution, because they show us all really what we can do when we find our voice, no matter how small it might be. And I think it's a very prescient time to discover our voices. Thank you. የ2017 የአካዳሚ አዋርድ ስነ ስርዓት እሁድ ፌብሩዋሪ 26 ይከናወናል። ይህም የአካዳሚ አዋርድ ዝግጅት በቀጥታ በኤቢሲ ቴሌቪዥን ይተላለፋል። በትውልድ ኢትዮጵያ ያልሆነችው የአይሪሿ ዜጋ ለሩት ነጋ መልካም እድል እመኛለሁ። ሩት ነጋ, we all Ethiopians wish you the best.
ተመልካቾቻችን ለዛሬ ብዙ ዝግጅት የለኝም ከማጠቃለያ በፊት ቲጂ ሬዲዮ በየሳምንቱ እሁድ በዋሽንግተን ዲሲ አቆጣጠር ከቀኑ 1 pm እስከ 2 pm ድረስ በWERALP 96.7 FM ላይ የሚያስተላልፈው መርሃ ግብር እንድታዳምጡ በትህትና ጋብዛለሁ። የቲጂ መርሃ ግብርም በኢንተርኔት www.wera.fm ደግሞ አለው www.wera.fm ድረገጽ ውስጥ በመግባት ስርጭቱን በቀጥታም መከታተል ይቻላል። ስለ ተከታተላችሁ በጣም አመሰግናለሁ። መልካም እድል ለሩት ነጋም። ኢትዮጵያ ሀገራችንም እግዚአብሔር በሰላም ይጠብቅልን። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስን በዙ ነኝ። ደህና ሁኑልኝ።